ቀደም ሲል የተለያዩ ተፎካካሪ ፖለቲካ ፓርቲዎች እና ገዢው የብልጽግና ፓርቲ ባለፉት 3 ዓመታት በሀገራችን የሕግ የበላይነትን የሚያረጋግጡ በርካታ የሪፎርም ስራዎችን እየሰራሁ ነው የሚል ሀሳብን ሲሰነዝር ነበር። ሌሎችም ያላቸውን አማራጭ አቅርበዋል። በእኛ እምነት ያለ ሕግ የበላይነት ዲሞክራሲ የሚባል ነገር የለም። ቅድመ ሁኔታ ነው የሕግ የበላይነት። ሕግ ሳይኖር ሰላም የሚባል ነገር የለም። የሕግ የበላይነት የሌለበት ሰላም ከነፍስ የተለየ ስጋ ነው ብለን እናምናለን። ብልጽግና ፓርቲ በዜጎች ላይ የሚፈጸምን ጅምላ ጭፍጨፋ፣ ጅምላ ማፈናቀል እውቅና እንኳ የማይሰጥ ፓርቲ ነው። በነገራችን ላይ ማንነትን መሰረት ያደረገ ጅምላ ጭፍጨፋ እየተከናወነ እንደ አዲስ አሁን ተቀይር ያለው ተለውጭ ያለው ያለፈው ስርዓት ጋር ተፋትቻለሁ እያለ ዛሬም ድረስ በፖለቲካ መርሃ ግብሩ ሁለንተናዊ ብልጽግናን ለማረጋገጥ ፈተናዎች የሚለው ያዘጋጀው ሰነድ ላይ ገጽ 116 ላይ ለዜጎች መፈናቀል የዜግነት ክብርን የገፈፈውን አሁን በስራ ላይ ያለውን የህወሓት ማኒፌስቶ ህገ መንግስት አስቀጥላለሁ ብሎ በሰነዱ ያሰፈረ ፓርቲ ነው። ዜግነትን በዜግነት የማይቀበል ህገ መንግስት እንዳለ አስቀጥላለሁ ብሎ ያስቀመጠ ፓርቲ ራሴን ቀይሬ ያለው ለፍትህ ለእኩልነት እታገላለሁ ማለት በህዝብ ላይ የሚደረግ የአደባባይ ሹፈት ነው አድርገን እኛ የምንወስደው። ብልጽግና ፓርቲ በዜጎች ላይ የሚፈጸምን ግፍ እንኳ በአግባቡ እውቅና የማይሰጥ የራሱ የፓርቲው የመዋቅር ሰዎች ራሱ የሾማቸው ሰዎች የጸጥታ መዋቅር የተሳተፈበት በዚህ ጥፋትና እልቂት ውስጥ እንደተሳተፈ አረጋግጫለሁ ብሎ በቂ የማስተካከያ እርምጃዎችን እንኳ ለመውሰድ ፍላጎት የሌለውን አሁን አቅም ብቻ አይደለም ፍላጎትም የለውም ነው። በኢትዮጵያውያን ላይ ከሚፈጸሙ ግፎች ይልቅ በጎረቤት ሀገር የሚደረግ የአንዲት እንትን የሚያስጨንቀው ነው። በነገራችን ላይ የብልጽግና ፓርቲ ከዜጎች ደህንነት ይልቅ የአንዲት አበባ መሰረቅ የሚያንገበግበው ለዲሞክራሲ ስርዓት ግንባታ ይጠቅማሉ የሚባሉ ሙያና የሙያ ማህበራትን እንኳ የሚያራክስ ፓርቲ ነው። ሙያተኞችን አሁን የጤና ባለሙያዎችን ሰብስበው በሚያናግሩበት ጊዜ ያጋጥመውን እናውቃለን። የህግ ባለሙያዎች ሰብስበው እነዚህ የሙያ ማህበራት ለዲሞክራሲ ስርዓት ግንባታ እጅግ መሰረታዊ ተቋማት ናቸው ብለን እናምናለን። እንዳብ እነዚህን ተቋማት አንደኛ ተቋማቱ እንዳይፈጠሩ ገደብ በማበጀት ሁለተኛ በብልጽግና አምሳል የተዋቀሩ እንዲሆን ሁኔታዎችን በማመቻቸት ሶስተኛ ደግሞ ከዚህ ያፈነገጡ አንቀሳቃሾችን የተለያየ ስም በመስጠት በጸረ ለውጥነት በመፈረጅ ፍጹም ግንኙነት በሌላቸው ጉዳዮች ወደ እስር የሚያግዝ የኢህአዴግ ሁነኛ ልጅ ነው ብለን እንወስዳለን። በነገራችን ላይ ብልጽግና ፓርቲ የኢህአዴግ ቀጥተኛ የትናንት ጥፋቶች ወራሽ ነው ብለን እናምናለን። የዘር ፍጅት እንደ ታክሲ ውስጥ ግፊያ በይቅርታ የሚታለፍ ጉዳይ እንዳልሆነ እናንተም ታውቃላችሁ። የዘር ፍጅት ይርጋ የሌለው ምህረት የሌለው በይርጋ መታለፍ የማይችል እንደሆነ ታውቃላችሁ። ይህንን ጉዳይ ለዲሞክራሲ ስርዓት ግንባታ ለሀገር አንድነት የዘር ፍጅትን ለሀገር አንድነት እንደተከፈለ መስዋዕትነት አድርጎ የሚያቀርብ እንደ አርበኝነት ተደርጎ የሚወሰድ ዜጎች በማንነታቸው በቋንቋቸውና በሃይማኖታቸው ምክንያት የሚመጣን ፍጅት ለኢትዮጵያ አንድነት እንደተከፈለ መስዋዕትነት አድርጎ የሚቆጥር ነውር የተቀላቀለበት ድርጅት ነው። በኢትዮጵያ ነባር እሴት፣ ሃይማኖታዊ እሴት፣ ባህላዊ እሴት፣ በመንግስታዊ እሴት ታይቶ በማይታወቅ ሁኔታ ዜጎች ጅምላ ፍጅት ከተፈጸመባቸው በኋላ በክብር የማረፍ በክብር ስርዓተ ቀብራቸው እንዲፈጸም እንኳን ማድረግ እሺ እንትናቸውንስ እስኪ ጭፍጨፋውን ማስቆም አቃተኝ ይበል። እነዚህ ዜጎች የሀገራችን ህዝብ እንግዲህ 98 በመቶ አማኒ ነው። ታሊያ ተጠናቀቁ። አመሰግናለሁ። ሃይማኖቱ፣ ባህላዊ እሴቱ፣ ማህበረሰባዊ እሴቱ በሚፈቅደው መንገድ በክብር የማረፍ መብታቸውን ዲግኒቲያቸውን እንኳን ያላከበረ ነው።
የዜጎችን በህይወት መብት ያላስከበረ ድርጅት ከዚህ ከፍ የሚሉ እንደ ዲሞክራሲያዊ መብቶች በኢኮኖሚ መብልጸግ መብቶችን ያስከብራል ብለን አናምንም። አብን ከተመረጠ የመጀመሪያ ስራው የህግ የበላይነትን ማስከበር ነው። የህግ የበላይነት ቅድመ ሁኔታ የማይቀመጥለት የህግ የበላይነት ለዲሞክራሲ ስርዓት ግንባታ ኢትዮጵያን ከአገዛዝ ወደ ዲሞክራሲ ለማሸጋገር ቅድመ ሁኔታ የግድ መከበር ያለበት ሚኒመም ሪኳየርመንት አድርገን የምንወስደውና በስተቀር ሊቀመጥለት የማይገባ መሳሪያ እንደሆነ እናምናለን። እኛ ህጎችን ስናከብር ነገ ከነገ ወዲያ እኛ መንግስት ስንሆን በምናወጣቸው ህጎች እንዲከበሩልን በምንፈልገው ያስተሳሰብ ልዕልና ልክ ነው። ብልጽግና ህጎችን ያወጣል። ህጎችን የሚያወጣው ግን ዜጎችን ለመጨቆኛ መሳሪያነት ነው። እራሱ አያከብራቸው። እንደ አብን አይነት የዲሞክራሲ ኃይሎች ግን እነዚህን ህጎች ማይቀበሏቸው ቢሆኑ እንኳን ያከብሯቸዋል። እነዚህን ህጎች ምናከብረው ግን የዲሞክራሲ ባህል ግንባታ እንዲዳብርና ኢትዮጵያ ሰላማዊ የሆነ ታገዛዝ ወደ ዲሞክራሲ የሚደረግ ሽግግር እንዲኖራት በማሰብ ነው። የምርጫ ምልክታችን ሰዓት ነው። ኢትዮጵያ ጊዜሽ አሁን ነው። ከጭቆና ወደ ዲሞክራሲ የምትሸጋገርበት ጊዜሽ አሁን ነው። ብልጽግና እርስ በርሱ መጣላት እየተጣላ በውስጥ ፓርቲ ሰላሙን ማስከበር ያልቻለ ፓርቲ የሀገርን ሰላም ሊያስከብር ስለማይችል እነሱ ትላልቆች ነን ልምድ አለን የሚሉ እኛ ወጣቶች እነሱን ስንሸመግል የህዝብ ልቂት መቆም ስላልቻለ ሰዓቱ አብቅቷል።